ሰላም ወደ አዲስ ፋክት ቤተሰቦች የመስከረም 5 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከምን ዳሳቸው ዋና ዋና ጉዳዮች መካከለ አርስቶቹን በማስቀደም ጀምራለን አብራችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከተለያዩ የፖለቲካ ፓርቲ አመራሮች ጋር ያደረጉትን ውይይት በተመለከተ የምንላችሁ አለን በአዲስ አበባ በስፋት የጥቁር ገበያ የሚከናወንባቸው ቦታዎች ላይ የተወሰደውን ያልተጠበቀ እርምጃ የምንነግራችሁ ይሆናል ለውትሮ ህዋትን በመቃወም የሚታወቁት ያረነው አቶ አብራ ደስታ የትግራይ ምርጫን በተመለከተ ለትግራይ የዲሞክራሲ እድገት ወሳኝ ምዕራፍ ከፍቷል ብለዋል እናም ከዲሞክራታይዜሽን አንጻር በኢደቱ ኮርቻለው ሲሉ ያልተጠበቀ አነጋጋሪ ሐሳብ ሰጥተዋል አቶ አብራ ይሄን ለማለት ያነሳሳቸው ምክንያት ምን እንደሆነም እንነግራችኋለን አቶ ጆአር መሐመድና አቶ በቀለ ገርባ አንድ ላይ እንዲገናኙ ያቀረቡትና ቤትታ ተከትሎ አፈጻጸሙን ለመመልከት በተሰጠው ቀጠሮ መሰረት ዛሬ ፍርድ ቤት ቀረቡ መባሉን የተመለከተ ዝርዝርም ይዘናል በሌላ የችሎት ዜና በእናቶ ጌታቸው አሰፋ የክስ መዝገብ የዛሬ ፍርድ ቤት ሁሉ ምን አስተናገደ የሚለውን የምንነግራችሁ ይሆናል ያንድ የመንግስት ተቋም ግንባታ በህገወጥ የመሬት ወረራ ምክንያት ስለመስተጓጎሉም ሰምተናል በዚህም ላይ የምንላችሁ ያለን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ እርምጃ ስለተወሰደባቸውና ስለሚወሰድባቸው አካላት የተናገሩትን ወደ እናንተ የምናደርስ ይሆናል ጻፋቸውን ከነካች አጻፋችን ሽጥፍ ይሆናል ሲሉ በብስጭት ተናግረዋል ይህን ያሉት ማናቸው በምን ምክንያትስ እንዳሉ እንመለስበታለን ውድታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን አብራችሁን በፖለቲካ ፓርቲዎች መካከል የተደረገ ያለው የተጠናክሮ መቀጠል እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። በፖለቲካ ፓርቲዎች የጋራ ምክር ቤት የሚካሄደው ውይይት የስካውኑ ጉዞና ቀጣይ አቅጣጫዎች ላይ ዛሬ ምክክር ተደርጓል። ከፖለቲካ ፓርቲ መሪዎች ጋር ሐምሌ 22 ቀን 2012 ዓ.ም ተመረጠ በተደረገው ስብሰባ የፖለቲካ ውይይት በቀጣይነት እንዲደረግ ስምምነት ላይ መደረሱ ይታወሳል። በዚሁ መሰረት የፖለቲካ ፓርቲዎች ምክር ቤት ባለፉት ሳምንታት ተከታታይ የውይይት መድረኮችን ማካሄዱን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተካሄዱትን ውይይቶች በጋራ ለመገምገም ከአሜሪካ ፖለቲካ ፓርቲ አመራሮች ጋር ተወያይተዋል። ውይይታቸው በጋራ መግባባት ላይ በተመሰረተው ሁኔታ ቀጣይ መንገዶችን ለማበጀት የታለመ ነውም ተብሏል። በውይይቱ ወቅት የፖለቲካ ፓርቲ አመራሮች የተካሄዱት መድረኮች ውጤታማ እንደነበሩ በመግለጽ ብሔራዊ ምክክርና ውይይት እንዲካሄድ መንገድ ጠራጊ እንደሆኑም አመልክተዋል። መድረኮቹ ከተካሄዱበት ዓላማ ባሻገር ሌሎች ርዕሰ ጉዳዮችም ተነስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንደተናገሩት እነዚህን ጉዳዮች አስመልክቶ የፖለቲካ ውይይት መድረኮችን ዓላማ በሚገባ የመረዳትን አስፈላጊነት አንስተዋል። መድረኮቹ ወደ ጋራ መግባባት ለመድረስ እና ያገሪቱን የፖለቲካ ትርክት ለማበጀት የተዘጋጁ መሆኑን አንስተው መሰሉ ውይይቶች ተጠናክረው መቀጠል እንዳለባቸው ማስተውቀዋል። ውይይቱ ቀጣይ የውይይት መድረኮችን በቀጣይ ሳምንታት ለማካሄድ በመስማማት የተጠናቀቀ ሲሆን በቀጣይ በሚሰሩ ስራዎች ላይ የሥራ ኃላፊነት ክፍፍል ተደርጓል። ፓርቲዎች ተቀራርበው መወያየታቸውን ተከትሎ የተገኙ ያሉ ስኬቶችን ማስቀጠል እንደሚገባም በውይይት መድረኩ ላይ ተነስተዋል። ውይይቱ በዋናነት በአገራዊ መግባባት ላይ የተደረገውን ውይይት ምን እንደሚመስል መገምገምና ቀጣይ በምን ሁኔታ ውይይቶች ይካሄዱ የሚለውን ለመወያየት ነው ተብሏል። አብዛኞቹ የፖለቲካ ፓርቲዎች እንደገለጹት የተደረገው ውይይቶች በርካቶች መካከል ፉክክር እንዲደረግ በር የከፈተና መቀራረብ የፈጠረ ነው ብለዋል። ታይቶ የነበሩ ችግሮች እየተቀረፉ መምጣታቸውንም አንስተዋል። በሚቀጥለው ጊዜ ምን ይደረግ በሚለው ጉዳይ ላይም አራት ርዕሰ ጉዳዮችን መርጠዋል። ከነዚህም የመጀመሪያው ህገ መንግስትና ህገ መንግስታዊ ንስር በኢትዮጵያ የቅራኔ ምንጭ ላይ ውይይት እንዲደረግ እንዲሁም የፖለቲካ አደረጃጀቶች ምን መምሰል አለበት የፖለቲካ ፓርቲዎችን መሰባሰብ በሚመለከትና ትክክለኛ ምርጫ ምን ማለት ነው በሚሉ ጉዳዮች ላይ ውይይት እንዲደረግ ስምምነት ላይ ተደርሷል። በቀጣይ ጠቅላይ ሚኒስትሩ የምርጫ ስርዓቱ ምን ይሁን እንዲሁም በምን መልኩ ምርጫውን ማከናወን አለበት በሚሉ ጉዳዩ ላይ ከፖለቲካ ፓርቲዎች ጋር ይመክራሉ ተብሎ ይጠበቃል። የጥቁር ገበያውን ለመቆጣጠር እርምጃ መውሰድ ተጀመረ። በአዲስ አበባ ከባንክ ውጭ የሚደረጉ የውጭ ሀገር ገንዘብ ግብይቶችን በድብቅ ያከናውናሉ ከተባሉ ሱቆች መካከል የተወሰኑት ከትላንት ጀምሮ እንዲታሸጉ መደረጋቸውን ኢትዮጵያ ኢንሳይደር በድረገጹ ዘግቧል። የእርምጃው ሰለባ የሆኑት በይፋ ከሚታወቁባቸው አገልግሎቶች ባሻገር የውጭ ሀገር ገንዘቦች ምንዛሬን በተደራቢነት የሚሰጡ ሱቆች ናቸውም ተብሏል። በኢትዮጵያ ሆቴል እንዲሁም ጋንዲ ሆስፒታል አካባቢ የሚገኙት እነዚህ ሱቆች ታሽጓል የሚል ጽሑፍና ማህተም የሰፈረባቸው ወረቀቶች በየበሮቻቸው ላይ መለጠፋቸውን ኢትዮጵያ ኢንሳይደር ማረጋ ጋገጡን ነው በዘገባው የተቀመመው። የአረናው አቶ አብራ ደስታ የትግራይ ምርጫ የመጨረሻ ስቴቴ ሲሉ ሰባት ነጥቦችን አስቀምጠዋል። በትግራይ ደረጃ የተናጠል ምርጫ ማድረግ ለትግራይ ጥቅምና ደህንነት እንዲሁም ለኢትዮጵያ ሀገራችን ጥሩ አይደለም ያሉት አቶ አብራ አረና አለመሳተፉ ትክክል ነበር ብለዋል። በምርጫው ሂደት የነበረው የቲቪ ክርክር ለተፎካካሪዎች የተመደበ ገንዘብ የተጋሩ ወጣት ሙራን ተሳትፎና የሰጡን ሐሳቦች ድንቅ ነበሩ ለትግራይ የዲሞክራሲ እድገት ወሳኝ ምዕራፍ ከፍቷል እናም ከዲሞክራታይዜሽን አንጻር በሂደቱ ኮርቻለሁ ብለዋል። የህዋት ኔትወርክ ቅስቀሳ እንቅፋት ነበር ተፎካካሪዎች በጠላትነት ተፈረ
የፈረጀው ህዝብ ህዋት ብቻ እንዲመረጥ ማስጠንቀቂያ ተሰጥቷል። የህዋት አፋይን ባህሪ እንዳለ ነው አሁንም በመውታፋፍ ላይ ሆኖ አልተሻሻለም ነው ያሉት። በመርጫ ቀን የነበረው የህዝብ የመምረጥ ፍላጎትና ወኔ የሚያስደስት ነበር በህዝቡ ኮርቻለሁም ብለዋል። የምርጫው ቁጥራና ውጤት ላይ ጥርጣሬ ያለኝ ያሉት አቶ አብራ ደስታ ጥርጣሬ ያልኩት በመርጫው ህጋዊ ታዛቢ ስላልነበርኩ እንጂ በገጠር አካባቢዎች የነበረ የድምጽ አሰጣጥ ሂደት ማጭበርበር ነበረበት ብለዋል። ህዋት ከ190 መቀመጫዎች 189.95 አሸነፍኩ ማለቱ አስቂኝ ነው። በምርጫ ኮሚሽኑ የውጤት ሪፖርት መሰረት ማን ሙሉን ድምጽ 100% የራሱ ነበር። በምርጫ ኮሚሽኑ የውጤት ሪፖርት መሰረት እንዳቶ አብራ ገለጻ በምርጫ ኮሚሽኑ የውጤት ሪፖርት መሰረትማ ሙሉን ድምጽ 100% የራሱ ነበር ብለዋል። አንድ ወንበር ለባይቶና ተሰጥቷል። ምርጫው ፍትሃዊ ቢሆን ኑሮ ባይቶና በህዝብ ድጋፍ መሰረት በርካታ ወንበሮች ይገባቸው ነበር። በተሰጠው ድምጽ ግን አንድ ወንበርም አይገባቸውም። እናም በውጤቱ አዝኛለሁ ብለዋል። በአጠቃላይ የተናጠል ምርጫ ጉዳት ቢኖርም እንዲሁም የምርጫ ውጤቱ ባያስደስትም የምርጫ ሂደቱ ለትግራይ የዲሞክራሲ እድገት ግን አዲስ ምዕራፍ የከፈተ ነበር። ከብዙ ወጣት ፖለቲከኞች ጋርም አስተዋውቆናል ያሉት አቶ ጀዋር መሐመድና አቶ በቀለ ገርባ አንድ ላይ እንዲገናኙ ያቀረቡትን አቤቱታ ተከትሎ አፈጻጸሙን ለመመልከት በተሰጠው ቀጠሮ መሰረት ዛሬ ፍርድ ቤት ቀረቡ። አቶ ጀዋር መሐመድና አቶ በቀለ ገርባም ትዕዛዙ መፈጸሙን ገልጸዋል። የአቶ ሐምዛ ዳነ ወይም ቦረናና የአቶ ሸምሰዲን ጣሃ ጠበቃ ለችሎቱ ደንበኞቻቸው 30 ደቂቃ ብቻ አየር እያገኙ መሆኑን በመግለጽ ከ30 ደቂቃ በላይ የፀሐይ ብርሃንና አየር እንዲያገኙ ትዕዛዝ እንዲሰጥላቸው ጠይቀዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎትም በቂ አየርና የፀሐይ ብርሃን እንዲያገኙ ትዕዛዝ ሰጥቷል። በእናቶ ጌታቸው አሰፋ የክስ መዝገብ በተከሰሱ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ላይ ጠቅላይ አቃቤ ሕግ የአቃቤ ሕግ ምስክር ማሰማት ጀመረ። በእናቶ ጌታቸው አሰፋ የክስ መዝገብ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በተከሰሱበት በአዋጅ ከተሰጣቸው ስልጣን ውጪ ሰዎችን በመያዝና በማሰር ስልጣንን ያለ አግባብ መገልገል ወንጀል ጠቅላይ አቃቤ ሕግ ከመጋረጃ ጀርባ ማንነታቸው የማይገለጽ ምስክሮችን ዛሬ ማሰማት ጀምሯል። በፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የቀረቡት አጠቃላይ 22 ተከሳሾች ሲሆኑ አቶ ጌታቸው አሰፋ፣ አቶ አጽባሃ ገዳይ፣ አቶ አሰፋ በላይና ሺሻይ ልዑል በሌሉበት ነው ጉዳያቸው የታየው። ጠቅላይ አቃቤ ሕግ በምስክር ጥበቃ አዋጅ 699 ህዝባሩ 2003 መሰረት ጥበቃ የሚያስፈልጋቸውና ማንነታቸው የማይገለጽ 29 ምስክሮችን ያዘጋጀ ሲሆን በዛሬው ዕለት 3ቱን አቅርቧል። በዚህም አንድ ምስክር መሰማት ተጀምሮ ያልተጠናቀቀ ሲሆን በሚታየው የቪዲዮ ማስረጃ ጥራት ጉድለት ምክንያት ቀሪ ምስክሮችን ከመጋረጃ ጀርባ ለመስማት ፍርድ ቤቱ ለመስከረም 12 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘመናዊው የቄራ ግንባታ በህገወጥ የመሬት ወረራ ምክንያት ተስተጓጎለ ተባለ። የአዲስ አበባ የቄራዎች ድርጅት በሃና ማርያም አካባቢ ሊያከናውነው የነበረውን ዘመናዊ የቄራ ግንባታ በህገወጥ የመሬት ወረራ ምክንያት ግንባታውን ለመጀመር መቸገሩን ገልጿል። በተጠናቀቀው የ2012 ዓ.ም በጀት ዓመት ግንባታውን ለማጠናቀቅ የታቀደ ቢሆንም በህገወጥ መሬት ወረራ ምክንያት ግንባታው እስካሁን አለመጀመሩን ድርጅቱ ለአዲስ ማለዳ አስታውቋል። በኦሮሚያ ክልል ስራቸውን በአግባቡ ባላከናወኑ የስራ ተቋራጮችና አማካሪዎች ላይ እርምጃ እንደተወሰደ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። የ2012 በጀት ዓመት የኦሮሚያ ክልል የፕሮጀክት አፈጻጸም ግምገማ እየተካሄደ ይገኛል። በመድረኩም የኦሮሚያ ኮንስትራክሽን ባለስልጣን በዘርፉ ከተሰማሩ የስራ ተቋራጮችና የግንባታ ፕሮጀክት ካላቸው ሴክተሮች ጋር የፕሮጀክቶችን የስራ አፈጻጸም ማሻሻል በሚቻልባቸው ጉዳዮች ላይ መክረዋል። በመድረኩ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ሌሎች የክልሉ ከፍተኛ የስራ አመራሮችና በክልሉ በኮንስትራክሽን ዘርፍ የተሰማሩ የስራ ተቋራጮችና አማካሪዎች ተገኝተዋል። በዚህ ወቅት አቶ ሽመልስ በክልሉ ፕሮጀክቶችን በመፈጸም ረገድ ችግሮች የነበሩ መሆኑን አንስተው 2012 በጀት ዓመት ግን የመጨረስ ዘመን በሚል ክልሉ ለዘርፉ በሰጠው ከፍተኛ ትኩረትና በተደረገው የተቀናጀ ክትትል ለ4000 በላይ ፕሮጀክቶች መጠናቀቃቸውን ገልጸዋል። የህብረተሰቡን ችግር ለመፍታት በቅድሚያ የፕሮጀክቶችን መጓተት በመቅረፍ በተያዘላቸው ጊዜና በጀት ማጠናቀቅ ተገቢ መሆኑንም ገልጸዋል። ፕሮጀክቶችን በተያዘላቸው ጊዜ ውስጥ በማያጠናቀቁ የስራ ተቋራጮች ላይ እርምጃ መወሰዱ የገለጹት አቶ ሽመልስ እስካሁን በ180 የስራ ተቋራጮችና አማካሪዎች ላይ እርምጃ መወሰዱን አስታውቋል። እነዚህ የስራ ተቋራጮች በእጃቸው ያለውን ፕሮጀክት እስኪያጠናቀቁ ድረስም ምንም አይነት ጨረታ ላይ መሳተፍ እንደማይችሉም ነው የተነገረው። በዛሬው ዕለት 37 በተያዘላቸው ጊዜ ውስጥ ፕሮጀክቶችን ያጠናቀቁ የስራ ተቋራጮች መበረታታቸውን በማንሳት ይህም ይቀጥላል ብለዋል። በየደረጃው ያሉ የመንግስት መዋቅሮችም በአፈጻጸማቸው ላይ ጠንክረው መስራታቸውን ለፕሮጀክቱ መጠናቀቅ ወሳኝነት እንዳለውም ገልጸዋል። የኦሮሚያ ክልል ኮንስትራክሽን ባለስልጣን ዋና ዳይሬክተር ዶክተር ኢንጂነር መሳይ ዳኔ
ኃይል በበኩላቸው በ2012 ዓ.ም ተምረት በዘርፉ የተስተዋሉ ስነቶችን በማስተካከል በ2013 ዓ.ም ተምረት በከፍተኛ ተነሳሽነት ሁሉንም መዋቅር በማሳተፍ የሚሰራ መሆኑን አስተውቀዋል። የፕሮጀክቶች መጓተት የህብረተሰቡ የቅሬታ ምንጭ መሆኑን ያስተውቁት ዋና ዳይሬክተሩ የነ ለማስተካከልም ከተለመደው አሰራር በተለየ መልኩ ኃላፊነት በተሞላበት መንገድ የሚሰራ ይሆናል ብለዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ምክትል ከንቲባው ይዘሮ አዳነች አበቤ ለተለያዩ የሥራ ኃላፊዎች ሹመት ሰጡ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባው ይዘሮ አዳነች አበቤ አዳዲስ ሹመቶችንና የሥራ መደባዎችን ሰጥተዋል። የተጀመረውን ለውጥ አጠናክሮ ለማስቀጠልና በተለያዩ ግዛት የሚነሱ የህዝብ ቅሬታዎችን ለመመለስ የአመራር ሽግሽግና አዳዲስ የሥራ ስምሪት መሰጠት አስፈላጊ መሆኑን ለ8 አመራሮች መደባ መሰጠቱንም ተናግረዋል። በዚህ መሰረት አቶ ሙልጌታ ተፈራ የገቢዎች ቢሮ ኃላፊ ሲሆኑ፣ አቶ ተፈራ ሞላ የሰራተኛና ማህበራዊ ጉዳይ ኃላፊ፣ አቶ ጀማል ረዲ የቂርቆስ ክፍለ ከተማ ዋና ሥራ አስፈጻሚ፣ አቶ መኮንን አምባ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ፣ አቶ ሺሰማ ገብረስላሴ በቢሮ ኃላፊ ደረጃ የከንቲባ የህዝብ አደረጃጀት አማካሪ፣ አቶ ተተካ በቀለ በቢሮ ኃላፊ ደረጃ የከንቲባ አደረጃጀት አማካሪ፣ አቶ ጥላውን ፍቃዱ በቢሮ ኃላፊ ደረጃ የከንቲባ ማህበራዊ ጉዳዮች አማካሪ፣ አቶ የትናይት ሙልጌታ በቢሮ ኃላፊ ደረጃ የህዝብ ቅሬታና ቤቱታ ማስተናገጃ ጽህፈት ቤት ኃላፊ ሆነው ተሹመዋል። ምክትል ከንቲባ ወይዘሮ አዳነች አበቤ ተሿሚዎቹ የተሰጣቸውን ኃላፊነት የህዝብ አገልጋይነት መሆኑን በመረዳት ህዝቡን በቅንነትና በታማኝነት ለማገልገል ዝግጁ እንዲሆኑ ማሳሰባቸውን የከተማ አስተዳደሩ ፕሬስ ሴክሬታሪያት ጽህፈት ቤት ያወጣው መረጃ ያመለክታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢራን በውጭ የሚገኙ አምባሳደሮችን ጫፋቸውን ከነካች አጸፋችን ሺህ እጥፍ ይሆናል አሉ። ኢራን በደቡብ አፍሪካ የአሜሪካውን አምባሳደር ላንድማርክስን ለማስገደል አሲራለች መባሉን ፕሬዚዳንቱ በንዴት አጥፏቸዋል። ትራምፕ እንዲህ አይነቱ ሙከራ በኢራን ላይ ሺህ እጥፍ የበረታ የአጸፋ ምላሽ እንዲኖር ያደርጋል ሲሉም በትዊተር ገጻቸው ጽፈዋል። እንደሚባለው ኢራን የአሜሪካውን አምባሳደር ለማስገደል የዶለተችው ባለፈው ዓመት ጥር በኢራቋ ርዕሰ ከተማ ባግዳድ በአሜሪካ ሰው አልባ በራሪ አካል ወይም ድሮን ለተገደሉት ጄኔራሏ ቃሲም ሱሌይማን በቀል አስባ ነውም ተብሏል። አሜሪካና ኢራን ከ40 ዓመታት በላይ ግንኙነታቸው በፍጹም የጠላትነት ስሜት የተሞላ ነው። አሁን ደግሞ በኒኩለርና በታላላቅ የጦር መሳሪያዎች እንዲሁም በአካባቢው ተጽዕኖ አሳዳሪነት ቅሬያቸው ይበልጥ እየተካረረ መጥቷል።